እንቆቅልህ አንተ ሰማይ፣ እንቆቅልሽ አንቺ ምድር፣ በአበው ፍኖት በጽድቅ አገር በነቢያት የትንቢት ቃል የሰማነው እንዲዘከር፣ በሐዋርያት የስብከት ድምፅ የታወጀው እንዲነገር፣ ትውፊት ነውና ጨዋታው በስንፍቻ ያልተረታው፣ ወርቅ ነውና እውነታው ድብቅ ቋጠሮ ያልተፈታው፣ ክሰት ሊተ ዝንቱ ነገረ፣ ፈክር ሊተ ዝንቱ ምስጢር። እንቆቅልህ አንተ ሰማይ፣ እንቆቅልሽ አንቺ ምድር፣ ይሄ ትውልድ የማን ነው? ይሄ ትውልድ የማን ነው? የምስራቅ ስርቀቱ ሳይወሳ በምዕራብ ርበቱ የሚቸኩል፣ ሆ በል ሲሉት በጄ እያለ ለባቢሎን ምርኮ የሚውል፣ ላሻድፍ እብሩን ላይሸጥ ስለ ጽዮንም ቢማይል፣ ካበደው ጋር ጨርቁን ጥሎ ራሱን ረስቶ የዘለለ፣ ስርዓት ወጉን አሽቀንጥሮ ትሑት ልቡን እየጣለ፣ ለተግሳጽ ቃል ጆሮ እያጣ ለሚያቀናው እምቢ እያለ፣ ምን አለበት ምን አለበት አንተስ ብትሆን ምን አገባ? እርሱ ራሱ ጌታ እያለ ይቀበለው አስተካክሎ ገፍቶ ጠልቶ መች እምቢ አለ? ይላል ደፍሮ ሲኦል ደጃፍ እየቆመ ባፉ ክዶ ሆዱን ወዶ ክፉ ለምዶ የታመመ ነፍስ ከስራ በደል ሊያተርፍ ለግራ ሞት የቀደመ ይላል ደፍሮ ይላል ደፍሮ ምን አለበት አንተስ ብትሆን ምን አገባ? እርሱ ራሱ ጌታ እያለ ይቀበለው አስተካክሎ ገፍቶ ጠልቶ መች እምቢ አለ? ይላል ደፍሮ የምህረት እጅ እየገፋ በሐሰት ቃል ተደልሎ የትዕቢት ርስት እያረፋ ይላል ደፍሮ ምን አለበት አንተስ ብትሆን ምን አገባ? የፍቅር አምላክ ካልተቆጣ ሆ ካለው ጋር ሆ ማለት ነው ያንተም እድል ያንተም እጣ። ይላል ደፍሮ ለውጥ ትግሉ የሰፈፈ ከበረሃው ምድረ በዳ ለመከራ የተጻፈ እግሩ ሲሮጥ ልቡ ቀርቶ ለተስፋው ርስት ያልተረፈ እንዳይመስል አይብ አጓቱን እንዳይከተል ልጅ አባቱን እስከ ዳሪት እስትንፋስ ያላጸና ትውክልቱን ትውልድ ዘይሃልፍ ትውልድ ዘይተርፍ በግብር ሕይወት የማይመስለው የዚህ ዘመን የዚህ ውላድ እቅድ ምኞቱ ምንድን ነው? እንቆቅልህ አንተ ሰማይ፣ እንቆቅልሽ አንቺ ምድር፣ በአበው ፍኖት በጽድቅ አገር በነቢያት የትንቢት ቃል የሰማነው እንዲዘከር፣ በሐዋርያት የስብከት ድምፅ የታወጀው እንዲነገር፣ ትውፊት ነውና ጨዋታው በስንፍች ያልተረታው፣ ወርቅ ነውና እውነታው ድብቅ ቋጠሮ ያልተረታው፣ ክሰት ሊተ ዝንቱ ነገረ፣ ፈክር ሊተ ዝንቱ ምስጢር። እንቆቅልህ አንተ ሰማይ፣ እንቆቅልሽ አንቺ ምድር፣ ቸርነቱ ፍርዱን ቀድሞ ኪዳን ቃሉን ለጠበቀ እምቢ ብሎ ላይገዛ ትከሻውን የሰበቀ ከእሳት ትንታግ ሊታደገው መታገሱን ያላወቀ አመንዝራ ክፉ ትውልድ ምልክትን የናፈቀ ሾ ማሳን የወረሰ እኩያትን ያጸደቀ ሰዶማዊነትን የዘራ ምንዝር ግርዱን ያደነቀ በለስ ንስሐን ተጠግቶ ሀፍረት ነውሩን ያልደበቀ ሳይታጠብ እያደፈ
ቀና ላይ ላቀርቅሮ ነገ ሞቱን የናፈቀ ሳይጸነስ ያደገ ሳይጀመር ያለቀ ነገ ሞቱን የናፈቀ እንዳይመስል አይባጓቱን እንዳይከተል ልጅ አባቱን እስከ ዳሪት እስትንፋስ ያላጸናቱ ክልቱን ትውልድ ዘይተርፍ ትውልድ ዘይተርፍ ትውልድ ዘይሐልፍ በግብር ህይወት የማይመስለው የዚህ ዘመን የዚህ ውላጅ እቅድ ምኞቱ ምንድን ነው? እንቆቅልህ አንተ ሰማይ እንቆቅልሽ አንቺ ምድር በበው ፍኖት በጽድቅ አገር በነቢያት የትንቢት ቃል የሰማነው እንዲዘከር በሐዋርያት የስብከት ድምፅ የታወጀው እንዲነገር ትውፊት ነውና ጨዋታው በስንፍቺ ያልተረታው ወርቅ ነውና እውነታው ድብቅ ቋጠሮ ያልተፈታው ክሰት ሊተዝንቱ ነገረ ፈክር ሊተዝንቱ ምስጢር እንቆቅልህ አንተ ሰማይ እንቆቅልሽ አንቺ ምድር ባዶ ሆዱን ትቢት ሞልቶት ዳገት ጉልበት እየከዳው ተክቶ ላይሮጥ እየሰጋ በቁም ቅዠት ህልም የጎዳው ላይመረቅ ምግባር አልባ በጠላሽ አባት ክብር ላካፍል የጎደለው በነተበው የእውቀት ማይደር በጎጥ እሳት ደም የጣደ ጎሳ ወንዙን የሚናገር የዘር ስሜት ያራቆተው የወየበ የአገር ፍቅር ራይ ትልሙ የታረሰ ሐሞት ወኔው ከመሃል ቀር መስተጻርን መስተቃርን በግር ዱካ ንቅቃቱ ቀጣይ ትውልድ ላያስከትል ቀኝ አጥልቆ ግራ ያልገባው ለሰው ሐሳብ ምርኮ የሚውል ውስን የሐሳብ እውቀት ጠባብ የልብ እውቀት እንኳንስ ሊናገር ምሳሌ መስሎ እንኳንስ ሊራቀቅ ምስጢር አሻሽሎ የአይምሮ ጥግቅ የቅኔ አድማስ ከብረ ቃሉ ደፍሮ ማይዘል ፍልስፍና መክንዮ ሙሉ ጥሬ አልቦ ብስል እሱነቱን ያመለከ ስጋ ልባሽ ጠርቶ የሚምን ፈጣሪ አምላክ የለም የሚል እንዳይመስል አይባጓቱን እንዳይከተል ልጅ አባቱን እስከ ዳሪት እስትንፋስ ያላጸናተው ክልቱን ትውልድ ዘይሐልፍ ትውልድ ዘይተርፍ በግብር ህይወት የማይመስለው የዚህ ዘመን የዚህ ውላጅ እቅድ ምኞቱ ምንድን ነው? እንቆቅልህ አንተ ሰማይ እንቆቅልሽ አንቺ ምድር በበው ፍኖት በጽድቅ አገር በነቢያት የትንቢት ቃል የሰማነው እንዲዘከር በሐዋርያት የስብከት ድምፅ የታወጀው እንዲነገር ትውፊት ነውና ጨዋታው በስንፍቺ ያልተረታው ወርቅ ነውና እውነታው ድብቅ ቋጠሮ ያልተፈታው ክሰት ሊተዝንቱ ነገረ ፈክር ሊተዝንቱ ምስጢር እንቆቅልህ አንተ ሰማይ እንቆቅልሽ አንቺ ምድር ተናገር አንተ ሰማይ በጥላ ስር ላረፉት መልሽልኝ አንቺ ምድር ጓዳሽ ካሉ ከማጀቱ ስለምን ነው የትውልድ የዘመን እውነቱ የየክፍልፋዩ የምዕራፍ ድርሰቱ በውልደት ሲነበብ ምድራዊ ህይወቱ ማጣት የሆነ ማግኘቱ ህመም የሆነ ጤንነቱ መባዘን የሆነ ረፍቱ
ትካዜ የሆነው ፍጋቱ መሞት የሆነ እንቅልፉ ምን ተነቦ ይሆን? ምን ተነቦ ይሆን ከህይወት መጽሐፉ? ተናገር አንተ ሰማይ መልሽ እንጂ አንቺ ምድር አሊያም አሊያም ካቃታችሁ ስጡኝ አገር የንቆቅልሽ ፍቺ መልሱን እንድናገር እሻለው አንድ ርስት እሻለው አንድ ርስት እሻለው አንድ አገር እትብቴን አውጥቼ ዳግም እንድቀበር አገር ስጡኝ አንዲት አገር ጻድቃን ማደሪያ ከንጹሃን ሰፈር እሻለው አንድ ርስት እሻለው አንድ አገር ከነአን ቤቴን እንድዘክር ገነት ርስቴን እንዳከብር ድሮስ ድሮስ ከሰማይ መልስ መች ይመጣል? በደመና አጓግቶ በረሃብ ይቀጣል። ምድርም ብትለመልም ፍሬ ላታስከትል ድሮስ ከምድሪቱ ቃል መጠበቅ የታል? ትውልዱ ቅጂ የትውልዱ አምሳያ ለብ ያለ ህይወት ይህንን ይመስላል። ሞቆ ላይተኩስ ቀዝቅዞ ላይበርድ እንደው ሎዶቅያ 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 ሎዶቅያ